የምታደምጡት ታዲያስ አዲስን ነው። በትላንትናው ዕለት ተደርጎ የብዙዎችን ቀልብ የሳበ ውድድር ነበረ፣ የፋና ላምሮት የድምፃውያን ውድድር። በዳኝነት ከተሳተፉት መሀል ተወዳጁ ሙዚቃ አቀናባሪ አቤል ጳውሎስ እንደወል አድርጌለታለሁ። አቤል እንዴት ነህ? አለሁ። እንዴት ነህ ሰይፉዬ? ሰላም ነው? ሁሉ ሰላም ነው? እንዴት ይዞሃል? እግዚአብሔር ይመስገን ደህና ነን፣ ሁሉ ሰላም። ያው እንግዲህ ብዙ ጥያቄዎች፣ ብዙ አስተያየቶች ሲንሸራሸሩ ነበር። አይታቸዋል? አዎ አይቻቸዋለሁ። ያስቃሉ በጣም። እንዴት ማሳቅ ሲባል? ያስቃል በጣም። የተጻፈው ነገር እንግዲህ በጣም አንዳንዱ የሚያናድድ ነው፣ አንዳንዱ የሚያስቅ ነው። ግን የኔ ስራ መዳኘት እንጂ ሌላ አይደለም ስራዬ። ስራዬን በአግባቡ ነው የተወጣሁት። በቀኑ በፐርፎርማንስ በጣም ጎበዝ የነበረችው መቅደስ ነበረች። በሁለተኛ የደረጃ ደግሞ ኤልያስ ነበር። በሶስተኛ የደረጃ ዮናታን ነበር። የሰጠው ድምፅ የሰጠነው የዳኝነት ፌር፣ ሙዚቃ የሚያውቅ ሰው ፌር አይደለም የሚል ሰው ካለ እኛን ሊያነጋግረን ይችላል። በቲፎዞ ግን እንትናን ስለምደግፈው ዮናታንን ስለምደግፍ ኤልያስን ስለምደግፍ እንትና አንደኛ መውጣት ነበረበት። ሰው ሁላ የሚፈልገው ሰው አንደኛ እንዲወጣ ይፈልጋል። ሁሉም ሰው ውድድር ነው። አንድ ሰው ነው አንደኛ የሚወጣው። ሊዮኔል ሜሲ ያለበት ቡድን 10-0 ሊሸነፍ የሚችልበት አጋጣሚዎች አሉ። እኛ የምናየው የዘጠና ደቂቃ ፐርፎርማንስ ነው፣ ልክ እንደ ኳስ ማለት ነው። ግን አሁን አንዳንዴ ምን አለ ለምሳሌ የተመልካች ድምፅ ዋጋ አለው ተብሎ የተመልካች ድምፅ ዋጋ ማጣቱ፣ ከዛ ውጭ ደግሞ ምናልባት እንደ ጥያቄ አንተ አሁን የመቅደስን ማሸነፍ ጠብቀው ነበር ወይስ ለአንተም ሰርፕራይዝ ያደረገ ውጤት ነው? እውነት ለመናገር የመቅደስን የማሸነፍ ሁሉም ዳኞች አይተን እንደሆነ አስተውለ ከሆነ የመጀመሪያው ዙር ሁሉም ዳኞች 25-25 ሺህ ሲሰጡ ብሌን እና እኔ ብቻ 100-100 የቀነስንባት። ያ ማለት እያወዳደርን እያንዳንዱ ሰው ምን ያህል ነጥብ እንዳገኘ እናያለን። የራሴን ብቻ አይደለም የሁሉንም። ከዛ ሁለተኛው ዙር ደግሞ አቤም 25 ሺህ ሰጣት፣ አማን 25 ሺህ ሰጣት፣ ብሌን 25 ሺህ ሰጠች። ሲደርስ እኔ ጋር መጣ። ሁሉም ሰው 25 ሺህ የሰጣት ልጅ እኔም 25 ሺህ ነው የሰጠዋት። ያ ማለት ትልቁን ነጥብ እሷ እንደያዘች ግልጽና አጭር ነው። የሶስተኛው ዙር ላይ ግን የሶስተኛው ዙር አማን ዜማ ያዘጋጀበት ላይ የአማን ዜማ ላይ ብሌን ዮሴፍና እኔ አልዳኘንም። እዛ ላይ ያልዳኘንበት ደግሞ የራሳችን የሆነ ምክንያት አለን። ዜማውንም አቤም በተደጋጋሚ እያወራበት ነበር። ከአቅም በታች የወረደ ዜማ ነው። በዚህ ዜማ አንዳኝም የሚል አላማ ይዘን ህዝቡ እንዴት ይህን እንደ አላስተዋለ እንዴት እንደማያይውላ ግራ ነው የገባኝ። ቶሎ ለመሳደብ የመቸኮል ጥሩ አይደለም። የሶስተኛው ዙር ላይ አልዳኘንም። ብሌን ዮሴፍና እኔ አስተያየትም አልሰጠንም፣ አልዳኘንም፣ ነጥብም አልሰጠንም። ብዙ ጊዜ አሁን ለተነሱት ነገሮች ከዳኞች መሀል ያንተ ብቻ ስም ተነስቶ ሲብጠለጠል ይታያል እና ለዛ ያለ ምላሽ ምንድን ነው አቤል? በጣም የአስገረመኝ ነገር ሁሌ ደፍሮ የሚናገር ሰው ኢትዮጵያ ውስጥ በቃ አስመሳይ ሰው ነው የሚፈለገው ማለት ነው። ኢትዮጵያ ውስጥ አሁን የገባኝ ነገር እኔ እውነት ነው የተናገርኩት። በሰዓቱ ኤልያስ በጣም ጎበዝ ዘፋኝ ነው። ዮናታን ጎበዝ ዘፋኝ ነው። ግዛቸው ጎበዝ ዘፋኞች ናቸው። በሰዓቱ 90 ደቂቃ እኔ የእኔ ድምፅ ብቻ አይደለም እኮ እሷ እንድታሸንፍ የተደረገው። አሁን የጥያቄው የስድቡ ነገር የሚሰማው የሴቷ ላይ አይደለም። ዮናታን ለምን አንደኛ አልወጣም ነው እነ ሰውን ለሚደግፈው ሰው አንደኛ እንዲወጣ ዮናታን እኮ አንደኛ እንዲወጣ የአንደኝነት እንዲወጣ ከዚህ ቀደምም ያደረግኩት እኮ እኔ ነኝ። ስለሰራ ነው፣ ስለቻለ ነው፣ ስለሚችል ነው አንደኛ የወጣው። አሁንም ይችላል። የቀኑ የዘጠና ደቂቃ የፐርፎርማንሱ ላይ ግን ትንሽ እንከን ስላገኘሁበት ነጥብ
ቀንሶበታል። ያ ደግሞ ቁጭ አልኩት ልዳኝ ነው እንጂ እድር አይደለም፣ ይሄ የቤተሰብ ጉዳይ አይደለም። ያክስቴ ልጅ አጎቴ ልጅ እንትና ምናምን የምትለው ዳኝነት ዳኝነት ነው። ዳኝነት በፌር የሚፈረድ ነገር ነው። ኪዎቹን አይነካቸውም ነበር። ኪዎቹን ስለማይነካቸው የተገቢው ድምፅ ተሰጥቶታል። የሰጠሁት ድምፅ ደግሞ አስከፊ እኮ አይደለም፣ ከ25,000 23,000 ነው። ያ ማለት እኔ ለምን የእኛ ሰው አንደኛ ለምን አልወጣም የሚል ይሄ እኔ ነኝ አንደኛ የሚል የወንበር ጥያቄ ነው ሁሌ ይሄ ይሄ ኢትዮጵያ ውስጥ መቀረፍ ያለበት ነገር ነው። ውድድር ነው። ማንም ሰው አሸናፊ አለ፣ የተሸናፊ አለ። ዳኝነቱን ፌርሊ ነው የዳኘ ነው። አንድ ዳኛ አይደለም የዳኘው። እኔ ላይ ብቻ ለምን እንደሆነ ለምን አስተያየት እንደተሰጠበትም አልገባኝም። ምናልባት አሁን ከውድድሩ በኋላ አስተያየቶችን ስታይ፣ ውድድሩን ስትገመግመው ባላረኩት ወይም ደግሞ ያረኩት እዚህ ቦታ ልክ አይደለም የምትለው ነገር አለ? አሁን ራስን ስትገመግመው በጭራሽ በጭራሽ። እኔ ሰይፉ ከ20 ዓመት በላይ የኖርኩበት ህይወቴ ነው። ሙዚቃ ጆሮዬ ለሰከንድ የምጠራጠረው ሰው አይደለሁም፣ ለሰከንድ ማለት ነው። ሲቀጥል ደግሞ ምንም የተለየ ነገር ያደረግኩት ነገር የለም። አራት ዳኛ ተሰይመን ቁጭ አልን። አራታችንም የተሰማንን የሰማንበትን ሙዚቃ በምናቅበት ሌቭል መጠን የሰማነውን ድምፅ ሰጠን። ለምን እኔ ላይ ብቻ እንትን እንደተባለ አልገባኝም። አሁንም ይሄ ነገር ልክ አይደለም። ልክ አይደለም ማለት አብዛኛው ሰው ማያቅ ሰው ነው እያወራ ያለው። ዮናታን ዘፈን እየሰራ ነው እኔ ጋ፣ ኤልያስ ዘፈን እየሰራ ነው እኔ ጋ። ለምን እንደሚቸኩሉ ከዚህ በላይ እነዚህ ልጆች እኮ የራሳቸውን የአልበም ይዘው የሚመጡበት ነገር ነው። ለምንድን ነው ለመሳደብ፣ ለስድብ፣ ለትችት፣ ዘረኝነት ምናምን እንደዚህ አይነት ነገሮች ናቸው። በጣም አጸያፊ አጸያፊ የሚያስጠሉ ነገሮች እና ሲጀመርም ፕሮግራሙ ላይ የህዝብ ድምፅ የሚባለው ነገር ሊሚት ሊኖረው ይገባ ነበር። መጀመሪያ ከውድድሩ በኋላ ምናልባት በስልክ መልእክት ሊሆን ይችላል ወይ በግንባር ያጋጠመህ ጥሩ ያልሆነ አስተያየት አለ? በጣም ብዙ የሚያስጠላ ያው ሙዚቃ የማያውቁ ሰዎች። ሙዚቃ የሚያውቅ ሰው ቢናገር እኮ ምንም ችግር የለም። አንድ ነገር ልንገር፣ ኳስ የሚያውቅ ሰው እኮ ኳስ ገብቶ ያያል እኮ አይደል እንዴ? ይደግፋል። የማያውቅ ሰው ውጭ ሆኖ ግን ወይኔ ማንቸስተር ዛሬ እያለ ዝም ብሎ የሚንጨረጨር ሰው አለ። ዝም ብሎ አትሊስት እኮ ለምንድን ነው ማንቸስተር ዛሬ እየተሸነፈው? ፐርፎርማንሱ ወርዶ ነው? ተከላካይ የለውም ነበር? ምንም እኮ የሚያውቁት ነገር የለም። ምንም የጻፉት ሰዎች የሚያውቁት ነገር የለም። ምንም ዮናታን ጎበዝ ዘፋኝ ነው፣ ጎበዝ ዘፋኝ ነው፣ እናውቃለን። ውድድር ነው፣ ሁሉንም እናወዳድረው። ጎበዝ ናቸው ሁሉም የሚችሉ ናቸው። አንድ ሰው ነው የሚያሸንፈው፣ አበቃ። ከውድድሩ ጋር በተገናኘ በተለይ የህዝብ ድምፅ በቴሌ ችግር ምክንያት አለመካተቱ ልክ አይደለም፣ ይሄ መሆኑ ከታወቀ ለምን ውድድሩ ለሚቀጥለው ቀን አልዞረም የሚል ሌላም የህዝብ ድምፅ ታፍኗል፣ ተጭበርብሯል የሚል ድምፅ በስፋት ይሰማል። አቤት እንግዲህ ሰይፉሻ፣ የእኔ ስራ እኔ ህዝቡ የቲቪው ላይ ነበር፣ እኔ ደግሞ የዳኝነት ላይ ነበርኩ፣ የመድረክ ላይ። ይህንን ስራ የሚሰሩ የቴክኒክ ክፍሎች አሉ። እኔ እንግዲህ እሱን ነገር የኔ ቦታ አይደለም። ያ የህዝብ ድምፅ ኤስቴኔስ ምናምን የሚሰሩ ራሱን የቻለ ፋና ያዘጋጃቸው ከቴሌ ጋር የሚሰሩ የቴክኒክ ቡድኖች አሉ። የኔ ስራ ላይቭ በዳኘት የኔን ድምፅ መስጠት ብቻ ነው፣ ከኔ የሚጠበቀውን ነገር እንጂ። ይሄ የቴክኒክ ቡድን አለው። እሱን ሊመልሱ የሚችሉት የቴሌ ሰዎች ወይ የፋና የቴክኒክ ቡድን ነው። እኔ ላይቭ ዳይሬክት መዳኘት ነው። ህዝቡ እያየ ነው፣ እኔም እየዳኘው ነው። እንደ ዝም ብለህ ውጤቱን ስታይ፣ ከፕሮግራሙ በኋላ ያለውን አስተያየት ስታይ፣ አሁን በቀጣይነት በዳኝነት የምትሰየም ይመስልሃል? ሰይፉሻ፣ መጀመሪያ አንድ ነገር ልንገር። የእኔ ዋና ስራ አይደለም ዳኝነት። እኔ ሙዚቃ አቀናባሪ ነኝ። ከ25 በላይ ሙሉ አልበሞች አቀናብሬያለሁ። እጄ ላይ አሁን የሚለቀቁ ከ11 ከ12 በላይ
ያለ ስራዎች አሉ። ዋናው የእስራኤል ሙዚቃ ማቀናበር እንጂ መዳኘት አይደለም። እንዲያው በዚች በማቃት ነገር ኮንትሪቢዩት ካደረግኩ ለኢትዮጵያ የሙዚቃ ብዬ የተሳተፍኩበት እንደ ሁለተኛ ስራ ያየሁት ነገር እንጂ የኔ የዋና ስራ አይደለም። መዳኘት ማቀናበር ግን አትሊስት የኢትዮጵያ ሙዚቃ እንዲያድግ ሰው ብናወጣ፣ አዳዲስ ልጆች ፕሮዲውስ ብናደርግ፣ ልክ እንደ ዳይ ጽጌ እንደወጣው ማለት ነው። እና ሰው ብናወጣ ብለን ነው እንጂ የዳኝነት ጉዳይ ለእኔ የኢሹ ጉዳይ አይደለም። ግን እኔንም ሊዘች የሚፈልግ ሰው ካለ ሙዚቃ የሚያውቅ ሰው ቢሆን ይመረጣል። የሚያውቅ ሰው ሙዚቃ በደንብ የሚያውቅ ሰው። የማያውቅ ሰው የሚተችኝ ከሆነ ልክ አይደለም። እሱ ልክ የሆነ የትችት አይደለም። ሙዚቃን በደንብ የሚያውቅ ሰው አንድም ሰው እስካሁን የትችት ይዞ የመጣ ሰው የለም። አብዛኛው ሰው ሙዚቃ የማያውቅ ሰው። ስለዚህ በዳኝነቱ ትቀጥላለህ? በሚገባ እያስተማርን ነው የምንቀጥለው። እንዲያውም እያስተማርን ማለት ህዝብ ማለት ሙዚቃ የሚወደው ህዝብ የሚወደውን ሰው ብቻ መደገፍ እንደሌለበት። ሙዚቃ ኢንተርናሽናል ቋንቋ ነው። የሚወደውን ሰው ብቻ እዚህ ሀገር የቲፎዞ ነገር በጣም በዝቷል። ለሁሉም ነገር ጥግ፣ ከዚኛው ጥግ እስከዚኛው ጥግ ነው ለሁሉም ነገር። እና ይሄ ነገር መቆም መቻል አለበት። ሰው የሚዳኘው በችሎታው እንዲሆን ትመክራለህ ማለት ነው? እንዴት የኳስ ዳኛ ገብቶ የሚደበደብበት ሁኔታ እኮ ነው ያለው። የኳስ አንድ ዳኛ እኮ ሊዳኝ ኳስ ገብቶ የሚደበደብ ከሆነ በቃ ፌር ማለት ነው። ምናልባት አሁን የሚነሳውን ትልቁን ነጥብ የምታየው ለምሳሌ መቅደስ አባቷ ሞተው የሀዘኑን ስሜት ምናምን እንጂ ወደ ችሎታ የምንመጣ ከሆነ የብዙሀን ድምፅ እንግዲህ ወደ ዮናታን የመሄድ ነገር አለው እና ይሄ የአዘኔታው ወደ እንደተጋባባችሁ ወደ ዳንቋርታ አንዴ ሰይፉሻ በችሎታ ጉዳይ ማለት ህዝብ አይደለም የችሎታን የሚዳኘው። በችሎታ ከሆነ ኤልያስ ነው አንደኛ። በችሎታ ከሆነ ለምን አልተሸለመም? ፖይንት እሱ ነው የምልህ። ሊዮኔል ሜሲን የያዘ ቲም 8-0 የቀኑ የፐርፎርማንስ ቀን የተጫወትክበት አጫዋወት ማለት ነው። በእለቱ መቅደስ ፐርፎርማንሷ በጣም አሪፍ ነበር። ይሄ ደግሞ በእኔ ብቻ የተሰጣት አይደለም፣ በአራቱም ዳኞች ነው የተሰጣት። ላይቭ ህዝቡ እያየው ነው። በአራቱም 25,000 ድፍን ነው የተሰጣት። የተቀሩት ግን ተቀንሶባቸዋል። የቀነስኩት ደግሞ እኔ ብቻ አይደለሁም፣ ሁሉም ናቸው። በአግባቡ በሰሩት መጠን ነው የሰጠናቸው። የቲፎዞ ጉዳይ ከሆነ እንዲያውም ኤልያስ ነው አንደኛ። የቲፎዞ ጉዳይ ከሆነ ለምን ሁለቱንም አውቃቸዋለሁ እኔ እንደ ባለሙያ ማለት ነው። አሁን እንደ ሙዚቃ ቀናባሪ አንተ ትልልቅ አልበሞች ላይ ተሳትፈሃል። እንደው ካሉት ተወዳዳሪዎች የማንን አልበም ወይም ደግሞ የማንን ነጠላ ዜማ ብትሰራ ደስ ይላል? ምን አልከኝ? ሴፉሻ ይቅርታ። በጣም ብዙ አልበሞችን ሰርተሃል፣ ትልልቅ አልበሞችን። አሁን ከዳኛቸው ተወዳዳሪዎች መሀል ማለት ቶፕ ፋይቭ ውስጥ ከገቡት ውስጥ የማን አልበም ብትሰራ ደስ ይላል? እንግዲህ በዚህ ሳምንት አንድ የዮናታን ዘፈን አለ የጀመርንለት። ለዮናታን አንድ ዘፈን እንሰራለታለን ከናቲ ግርማቸው ጋር ነው። ናቲ ነው ግጥሙ፣ ዜማው የአንተነህ ወራሽ ነው። በዚህ ሳምንት ይህን እንኳን አያውቅም ሰው ይህን እንኳን አያውቅም፣ ይሳደባል። እኔ ለዮናታን ዘፈን እየሰራሁለት ነው ያለሁት። ጀምሯል አሉት ዘፈኖች። በዚህ ሳምንት እሱን እንጨርሳለን ብለን እናስባለን። ከኤልያስ ጋርም የምንሰራቸው ስራዎች አሉ። ስለዚህ ከተወዳዳሪዎች ጋር ያለው ነገር ጤናማ ነው። እዛ ቦታ ላይ የዳኝነቱ ስሜት የዳኝነት የችሎታ ጉዳይ ነው። ወደ ግል መውረድ የለበትም። የችሎታ ጉዳይ ኤልያስም ዮናታንም ጎበዝ ዘፋኞች ናቸው።
የችሎታ ጉዳይ አይደለም፣ የፐርፎርማንስ የዛን ቀን የነበረው የፐርፎርማንስ ጉዳይ ነው እንጂ በችሎታ ጉዳይ ከሆነ ዝም ብለን እንትና አሁን ከእንትናና ከእንትና ማን ይበልጣል ይባላል። ስም የመጥራት አያስፈልግም፣ ከታዋቂዎቹ ማለት ነው። ከእንትናና ከእንትና ማን ይበልጣል? ሰው እንደዚህ ብሎ የሚያወዳድረው ነጻሱ ልክ አይደለም። ከእንትናና ከእንትና ማን ይበልጣል አይባልም። የዛን ቀን የሚያሳየው ፐርፎርማንስ ነው። አበቃ። በጣም ከልብ እናመሰግናለን። ያው እንግዲህ የተመልካቾችን የአድማጮችን ጥያቄ ይዤ ነበር የደወልኩልህ። ተወዳጁ ሙዚቃ አቀናባሪ አቤል ስለነበረን ቆይታ ከልብ ነው የምናመሰግነው። መልካም ምሽት ብያለሁ። እሺ፣ ቴንኪዩ። እኔም አመሰግናለሁ ሴፍሻ።